እሺ ክብራን ተመልካቾቻችን ከሳክተራ ዩቲዩብ ቻናል ወደ ዘውግ አርት ፕሮሞሽን ዩቲዩብ ቻናል እንኳን በሰላም መጣችሁ። እንግዲህ ሳክተራ የጀመርነው ኢንተርቪው ዘውግ አርት ፕሮሞሽን ዘውግ ዩቲዩብ ላይ እናጠቃልለዋለን። እንደው እዚህ አሁን የመጣንበት ዋናው ምክንያት ስለ ያብርሽን ድራማ ልንመለከተው ነው። እንግዲህ አጠቃላይ ጭብጡ ቤተክርስቲያን ደጃፍ ላይ ሆኖ የሚለምነው ፈጣሪን ነው የሚጸልየውና የሚለምነው። ግን በነገራችን ላይ እንደው እዚህ ከመጣን አይቀር እዚህ ዘውግ ዩቲዩብ ላይ ከመጣን አይቀር እንደው ስለ ጸሎት የምትለው ነገር አለ ወይም ስለ እንትን እንደው ካለ እንደው አጋጣሚ? አዎ በጸሎትም ነው እሱም አለ። ግን ያው በዚህ በጸሎት ስትል አሁን አንዳንድ ጊዜ ሁሉም በእምነቱ የሚያረጋው ነገር አለና አንዳንዴ ሰለተሳላል። ሰውዬው ቤተክርስቲያን ሄዶ ነው በቃ ከው ብሎ ደንግጧል እየጸለየ ነው ሄዶ አባክ ፈጣሪ እቺን በሬ ካስገኘህልኝ ሁለት ባለ 50 ብር ኖት እሰጣለሁ ብሎ ተስሎ ዞር ሲል በሬው ፈገግ ብሎ ሳር እየጋጣየው ግቢ ውስጥ እንዴት ያዩ ከበሬው ወዲያው ሰው አይደለም ሰውዬ ወደ ጸሎቱ ተመለሰ። ፈጣሪ ቶ አግኝቻለሁ አለ ብሩን ላለመስጠት። እሱም ብሎ ዞር ሲል ጅብ እየበላው ነው። አንደኝ ሰጸልይም እንትንም ስታረግ ያርከውን ነገር እንትን ማለት በተለይ ደግሞ አሁን ልጆች ቃል መጠበቅ ነው። አዎ ቃል መጠበቅ። አሁን ልጄን ነርስ አባታችን ቤት ይመጡና ይጠይቁታል። እኔ መኝታ ቤት ነኝ እሰማለሁ። እንዴት ነህ ሲሉት እግዚአብሔር ይመስገን ትጸልያለህ ሲሉት አይ ቀን አልጸልይም። ለምን? ቀን አልፈራ ማታ ነው የምጸልየው። ያው ትንሽም ነው እንዴ ሌላ ነገር ተሳሳትኩ እንዴ የጅቡ ነገር እንዳይመጣ ይበሉ። አረ ይሄ ነገር ጠነከረ ይቀርታ ከዛ ማታ ነው የምጸልየው ብሎ እንትን ካለ በኋላ እናተስ ትጸልያለች ማህበር እኮ ደግሳ ነው እሱ እናተስ ትጸልያለች ሲሉ ጆሮዬን ሾላር ግምስ ማጀመር። አረ አሁን እየጸለየች ነበር አለ። ምን እያለች ነበር የምትጸልየው ሲል በምን ቀን ይሄ ማህበር የገባሁት እያለች ነበር ብቻ። በእናትህ ይሄን ማህበር ስትል አንዴ ከእንግዳ ዘር ጋር የሰራነው ጭውውት ዛለኝ ማህበር ድግስ አለባት እና ድራማው ነው እና ያንን ብቅል ጌሾ ምናምን ልትገዛ ስትወጣ ቀየዋና ሲጫወቱ ታገኛለች በካርታችን እና ያን ያስታውሰኛል። እና በኋላ ያንን ገንዘቧን ተመልታ ስትሄድ እንግዲህ በእንግዳ ዘር አስበው ይሄ ጭውውት እና እንግዲህ አንተ ታውቃለህ ያለች ነው የምትመድበው። በጣም ነበር የሚያስቀው ያኔ ሰራ ነው እንግዲህ አንተ ታውቃለህ ትርናቀየው አለ። እና እነዚህ ቁጭ ወሮች ብዙ ጊዜ እንዴት እንደሚያጨበረብሩ ለህብረተሰቡ ለማሳየት ነው። አስብ እንግዲህ ይህንን ድራማ የሰራ ነው ከ15 ዓመት በፊት ያለ አሁንም እዚህ ከተማ ውስጥ ቀየና ይላሉ። አዎ አዎ አያለው መንገድ ላይ ነው። እኔ በጣም ነው የሚገርመኝ ነው አንተችን የማህበር ነገር ካነሳት ሁሌ እኛ ማህበር እንትን ስንባል እኔ እኛ ቤት ከተደገሰ 3 ቀን ከቤት አልወጣም። ኧረ እባክህ። አዎ የሰፈር ድግስ ግን ይገርማል። እኛ ሰፈር ደግሞ አንድ ልጅ አለ ቤት ውስጥ ድግስ ካለ ያሳስሩታል። ያሳስሩታል? አዎ። ለምን? እንዴ ይጠጣል። እኔ 3 ቀን ማልወጣው እኮ ሌላ ለውጥ ኖሮት አይደለም። ለምንድን ነው? የሰፈር ልጆች ይቀጠቀጡኛል። ለምን? እነሱ ጋር ድግስ ሲኖር በቃ የኛ እኮ ደርሷል ሳምንት ቀረው እያልኩ ነው 3 ቀን መመላለሰው እነሱ ጋር። ከጥስስ ጀምሮ ነው ቤት ውስጥ ያለሁት። ግን እኛ ጋር አይ ሰው እንዳይበዛ አንድ ሰው ጓደኛዬን አንድ ሰው ነው ጠራም ይባል። ከዛ ሁሉም ቤት ልጅ እኛ ቤት ሲሆን እኮ ስለማልጠራቸው ያፈርጡኛል። ከምሬ ነው።
እውነት ነው በቃ ግን ከጣሪያ ላይ ሆኜ አጫውታቸዋለሁ የሰፈር ልጆችን ሶስተኛው ቀን ራሱ የኩሽናው ጣሪያ ላይ ለምን ድርቆሽ እዛ ስላለ እሱን እየበላጫው ከወጣ ይመቱኛል በዚህ ላይ ደግሞ ጥብስ ያለ ነበር ላለሁ እንትኑ ነው እና አንዴ በዚህ ትንሽ ተበሳጨውና ለምን ደግሞ ማልጠራው ሰው አልኩኝ ቤት ውስጥ አው አጣራም አይቻለም ሲሉኝ እሺ አልኩኝ ከዛ ጸበል መስሉ ጥራይ ባሊል ከኛ ቤት እስከ ዘሪው መንጻ እንዳላገሩ ጠራው በዚህኛው እስከ አትላስ ሆቴል በዚህ እስከ ፕላዛ አደራ ብላለች አያልኩኝ ከኛ ቤት ለፊት ቤት እየተሰራ ነው የተቆለለ አፈራት እዛ ላይ ቁጭ መንገዶች ሁሉ ወደ ማይ ቤት ነው የሚተሙት ታጣጣ የኛ ሰው ደግሞ ለድግስ ሲሆን ጉንዳን ነው አንተ ተጣጥሎ ነው የሚመጣ በጣም የሚቀር የለም እየገቡ አይው ከዛ በኋላ እንደው አክስቴን ያየኋት ሰፌ ጊዛ ፓራሹት ይመስላል ነጥሎ እንጀራ አልኩ ዳያ ኮሶክ ባጆ ያ ይቱለ ደም ዌቨር ቡና ቡና ግን ማድረግ የነበረባቸው አንተ ማሳሰር ነበር እንደዛ ልጅ አዎ ያ ልጅ እኮ ድግስ ካለ በቃ አዎ በስማ ምሳውን አሽዋ ይበላ ይመስል መጥጥ ነው የሚያደርገው እንዳለ አይ ስለዚህ እሱ ነው ወጀብ ያሳስረውት ነው ድግሱ የሚካሄደው በየቦቱ በተለኛ አካባቢ መንደሱ ችግር አለ እንዴት አሬ ሰው ከደግሰ ሆ ብለን ነው የምንገባው የዛሬን እኮ አይደለም የለቱን አይደለም በነጋታው ራሱ ትገባለህ ግልብጥ ብለን ስንገባ ሰውየው ወጥ ጠብሏል ሲሉን ኃይለኛ ናቸው ፈራቸዋል ለምን እኔ ደግሞ በተለይ በጣም መፈራቸው ከኛ ቤት አጠገብ ነበሩ እንጆሪ ታውቃለህ እንጆሪ የድሮ እሷን አጥራቸው እኔ ነኝ የጨረስኩት እንደውሽ እየተንጠለጠልኩ እየበላው አንድ ቀን እንዴት አንጠልጥይ ገመዱ በጣም ሰብዩዋል ወይ እንትኑን እንጫቱን ቅርንጫ በቃ እንደወፈ ነው ወደዛ ወደ ውስጥ ፍርን ያልከኝ መለሰኝ እሳቸው ጋር አ እንደዚህ ይዤ ነው ገመዱ ቅርታቱ እንደዚህ ይዤ እንደዚህ ነው በበለው ምን መላሴን የቀጨኔ በለው ቀጨኔ ነው ወይ ይቀርታል ምንድን ነች የምትባል ቀጨኔ እንዴ ያርኩ በርትንበት ልክ ያኛው እንጨቱን ለቀቅ ሳረፈ አስገብቶ ፍርን አላረግም ዶስማ ፈሳቸው እንዳይታቸው እንደዚህ ዞ አጠገባቸውን ይፈረጥኩት አመጣላቸው አጸሎታቸው አዎ ምንም አላሉ ገልጣው ዲው እስኪ ጨርሱ ካለይ ቅዱስ ሆኖ ከሰረርኩ ሰው ነው ቢያ ምን ያርጉ አጸሎታቸው ቆሩ ከዛ ዱብ ያረጋላቸው አልመዘመዙኝ ሰው እናሳቸው ቤት ነው እንግዲህ ፍራቻውን ማሰው እጎረቤናቸው ልጆቻቸው ራሱ ሲፈሯቸው ታይ አንድ ቀን እነሱ ቤት አምሽተን አቃን ንግባ ተባብለን ባጥር ልንገባ ስንል እንደዚህ ብሎ ብቅ ለዚች ልጆቻቸው ለንጆር አይደለም አምሽተን ትልቆ ነን እኮ ነው አሃ ድግስ ነው አረ አይደለም አምሽተን እነሱ ቤት ልንገባ ባጥር ላይ እንዲህ ብሎ ብድግ ብሎ ልጃቸው አላየም ከዛ ዱብ አለ ምን ነው ስለው አይ በረከት ኤሌፋንቱ ዱቅ ብሏል አለኝ እንዴ ዞን አስገቡ እንዴ እነሱ ቤት ልይ ምን በነሱ አጥር እንዲሰ አበረንዳ ላይ ነጭ ሽንኩርት እዚህና እዚህ ከተው ቁጭ ብለውላ መሳሪያቸው ፊት ለፊት ተረከው ወለተም ኤሌፋንት ምን እንደሆነ የገባኛል ያዲ ነው ከዛ ይሳውኝ ጋ ነው ግልብጥ ብለን በር ከፍተን ይገባል ሰናያቸው በር ላይ ናቸው ርምስ ገቡና ብሉ ሲሉን በመዘብዘፍ የተቀመጣል ያው ለኛው ነው አዎ ለኛው ልክ ነው የበላ ሰው ሲተርፈው ለኛው ላጋሰሶቹ ነው ደግ ያዘነልህ ደግሞ ሲወጣ በር ላይ አደር መዘብዘፍ ያዘነልህ ደግሞ ሶፍቱንም ጠርጎ ግን ወይዛ ግን ሶፍት የለም ወይዛ ግን ምን ሶፍት አለ ነበር ወኛ ግን ጥል ወደና ታጥቂ አሽውን ጥልዬ እሺ
እንትን ብለን ናይ እኛ ይሄንን ነው የምንበለው ሲም የን ማን ይነካባችኋል እናንተ አይደል ውስጥ ግቡ እጅጅ ከሚል ግቡ እህ ደግሰ ወላይ ይባል ከዛ በኋላ ተወይ ቀይ ወጥ ነው የተረፈው ወርነቶ ይሁን ምን ያለው እንደተልክ ድስት ገብቶ በጫቸው ድርገም የድሮ መሳሪያ ነው ያዙት እሺ በቃ ቲታኖስ ይዘው ቢተኩሱ ደስ ይላል ሰጫቸው ጭባ ሁለት ተቋቁሬ ድሮ ሰራተኞች አሉ ያውን ሰራተኛ እኮ ሎሽን ነው የምትቀባው አይደል ያን የነሱ ኪዊ ነበር የሚቀባው ወዘት ተበላው ያንን በመሰብሰፊያ አንጥተው ወጡ በሉ በተራ ዙሯቸው እሺ ያችን ኩባያ ዙሩ ተባለ እንጀራ የለም ወይስ ቅጣት ነው ሰው ያው ቅጣት ነው ወጡን አዎ ያ ቆዩት እንደሙ ቅጣታችሁ አዎ እንደና ላይኝ አንድ ኩባያ ሳነሳ ደገም እንደ ጆሪው ሸምጥጠው ሸምጥጠው ይሄንን አሁን አብርዬ ቢኖር ነፍሱ ሊማር በግጥም መልክ ቢያቀርበው እንዴት የሚያምር አሪፍ ይሆን ነበር ግን በኋላስ ሸርተቴውስ እንዴት አደረጋችሁ ከዛ በኋላ ቶይ ስማ ታዋይ ነው ምል ባስማ እሺ አሁን ወደ አብርሽ ጨዋታ እንግባ ደስ ነው የሚለኝ ክብራትና ክብራን ተመልካቾቻችን በሳክተራ ስቱዲዮና በዘውግ አርት ስቱዲዮ ለእናንተ የሚቀርብላችሁ ዝግጅት ይቀጥላል። አሁን በቀጥታ ወደ አብርሃም ጭውት እንዳልፋለን። አመሰግናለሁ። ነይ ነይ ወደ አብርሽ ጭውት እኮ ተነስ ወደ አብርሽ እንሂድ። ሃው ለኔ ብያለል ለናንተ ብዬ እንጂ እኮ ንገሪ ከማን ጋር ነው እንዴ ተዚህና ተጠንቀኛል ጎረቤት ተብዬ ጋር ተጋሽ ደርቤ ጋር ሞት ላይ ባይ ደራርበትና እንዳላየ አይተ ለምን አትሁ በተውሱ ተወኛል እንዴ እንዴው ሜባሰ እንዴው ተቃጥቷጭ ልጅየለው ጠብቆ የሚመታ ከሰም እንደላ ተብሎ አይደለም አሁን እኛን የሚያሉ አዛውንት ማን ይመታል መምታት ባትችል ያስተማርኩ ትምርት እንደው ጥሩ አርጋ ጥፎ አታሳስርልኝ ምን አለ ቆይ ሉሃው ሉክ የምን ሉክ ማመልከቻ በማመልከቻ አንተ ደግሞ ሁልጊዜ ቀበላይ ሰለችህም እንዴ እንዴ ነው የሚሰራው እንዴ ነው የምትሞግቱኝ ያስተማርኩ ለምን ጊዜ ሊሆን አውጣ አውጣ ብቻ አው ፊት ፊት የሚባለውን በልታ ላይ ምንድን ማመል ፊት ማመዳናለም የማመልከቻ ምንትና ማመልከቻ በልሽ ለወረዳ 55 ቀበሌ 99 99 አመልካች አመልካች ጣፋ አመልካች እሺ ኤው ታኔ በለጥ ቆያለው በል ከኒ ቤት
ለጥቋለሁ ያለው ጎረቤቴ ያለው ጎረቤቴ ለነገር የነቃ ለነገር የነቃ ነቃ ለዱላ ማይበቃ ለዱላ የማይበቃ ባጥር አሾልኮ በአጥር አሾልኮ አሾልኮ እጣቢ ማፍሶሶ አንሶ እጣሪ መልቀቁ አንሶ ያቺ በድሩ ድክመት ሳትቀበር የቀረች ምሽቱ ይሄ ማዘለፋኩ ነው ማይዘለፍኳት ዝም ብላ ጣፍ በድሩ ድክመት ድክመት ሳትቀበር የሞት ሳት የቀረች ቀበር የቀረች ምሽቱ አርባ ክንድ ምላሷን ለቀብኛለች ክንድ ምላሷን ምላሷን ለቀብኛለች ለቀብኝ አረግርግ አረግ አሁን መላ ተገኘ አሁን መላ ተገኘ ትላንትና ለሊት በህልሜ ጻፍ ትላንት በሌሊት በህልሜ ትላንት ለሊት በህልሜ በድንጋይ ሲመታኛ ታዲያ በህልሜ በድንጋይ መታኝ በህልሜ ድንጋይ በውን ቦምብ ነውና ቤቱ እንዲፈተሽልኝ በማክበር አመረከታለሁ ብለ ጣፍ ጣፍ አሁን ያብርሽን አንዳንድ ነገር ሳስተውስ ካንተ ጋር ብዙ ግንኙነት ነበረው አብርሽ አብርሃም አስመላሽ አብርሃም አስመላሽ እሷ እንድንጫወት አስቤ ነበር አብርሽ ለውሰን ማረው በጣም ትልቅ የፈጠራ ሰው ነበር አዎ በጣም ከምንም በላይ ከምንም በላይ አዎ ሞዶም ነውና እንደዚህ አይነት ሰው መታወስ አለብን አዎ አብርሽ ካርባ በኋላ ለምንድነው የምንረሳው እውነት ነው ከተማ ዛ ፈረንሳይ ላይ ያደገ ምንም አይመስልም አይመስልም ያሬድ ትምቴ ተማሪ እኮ ነበር ሙዚቃው ሁሉ ይችላልጎ ወዝልጅ ነው ጎስ ተማሪ ነበርና የሚሰራቸው ስራዎች ሁሉ በቃ የሚፈጥራቸው ነገሮች ሁሉ በጣም የሚገርመናቸው ካብርሽ ጋር ብዙ ተዝታለን ወራዴ ወደ ጀርመንም ሲሄድ ብዙ ተማክረውበትም ነበር እና እንግዲህ ቢመለስ ጥሩ ነበር እግዚአብሔር አልፈቀደም ስለ አብርሃም ስናነሳ አብርሃምን ትጫወታለሽ ነበር ያልከኝ? ያብርሃምን? መነባነባት ሞክሮም ሰው? ያብርሃምን? ያቺ እስከምስ ያለ እሷን አይደለም ሌላ ነው ነግሮ ነበር እሷን አይደለም እናት እሷ ቆስ ነገር አይ ያድራሻ ለውጥ አድርገን ያድራሻ ለውጥ አድርገን እና ያብርየን ነገር ያው መታወስ አለበት እናንተማ አካባቢ ያላችሁ ናችሁ አንድ ሰው ከሄደ በኋላ በቃ ዝም እኔ ለዚህ ነው በብዛት የምናገረው በሞት እንኳን እንዳቀብሩኝ ነው የምለው ተከሉኝ ነው የምለው ለከም መተከል አለብኝ ለም እንዲመስጠው ለነሳ ይችላል አይታወቅ ስለምትፈራ ይሆናል መቀበሩን ምትፈራው በስማም አው ሰው ሊረግጠኝ ይችላል። ኧረ ስንት ረግጠሃል? እኔማ ረግጫለሁ።